ሰላም ጤና ይስጥልኝ። እንዴት ናችሁ? ሁዲ ቻናል የተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የምንሰራው ደግሞ ቀይ ወጥ ስጋ ወጥ እንዲህ ካጥንት ጋር አድርገን ደግሞ ክሽና አድርገን አጣፍጠን እንሰራለን ማለት ነው። ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ። ቻናሌን ሰብስክራይብ ካላረጋችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። ነባር ቤተሰቦቼንም በዚህ አጋጣሚ እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። ሁሌ ስለምታበረታቱኝ፣ ስለምደግፉኝ እግዚአብሔር ያክብርልኝ። ዛሬም ደግሞ ሁላችሁም ሼር እያረጋችሁ ሼር ማድረግ የምትችሉ ላይክ እያረጋችሁ ኮሜንት እየሰጣችሁ ደግሞ ቻናሌን እንድደግፉልኝ እላለሁ። እዚህ ጋር 1/4 የሚሆን ቀይ ሽንኩርት ጥጃለሁ። እሱን እንደዚህ አድርገን እናበስለዋለን። ትንሽ በዛ አድርጌ ነው ያመጣሁት። ያው ቀይ ወጥ ስለሆነ ሽንኩርት ይፈልጋልና እንደዛ ትንሽ 1/4 ሽንኩርት ነው ያመጣሁት እና እሱን በደንብ አድርገን እናበስለዋለን። እንደዚህ ያህል ከበሰለልኝ በኋላ የተወሰነ የሚበቃኝን ያክል ዘይት ጨምሬበታለሁ። ያው ሽንኩርቱ ይህን ያህል በስሎልኛል። ከዛ በርበሬ ጨምረን ደግሞ አብረን ከሽንኩርትና ከዘይቱ ጋር እሽት አድርገን እናቁላለዋለን። በመሀል ትንሽ ሙቅ ውሃ እየጨመርኩኝ አብሬ እንደዚህ እሽት አድርገዋለሁ። ከዘይቱ ጋር ሆኖ በርበሬው እንዳይቃጠልብኝ ነው ትንሽ ውሃ የጨመርኩት። ያው ግን ስንጠቀም እንደዚህ አይነት እንትን ላይ ሙቅ ውሃ ብንጠቀም ቆንጆ ነው። ከዛ እዚህ ጋር ቲማቲም 1/3 ቲማቲም እንደዚህ በደንብ አድርጌ ፈቅፍቄ ጨምሬበታለሁ። ፍሬሹን ቲማቲም እንዲሁም ደግሞ የቆርቆሮን ቲማቲም ሲገባበት በጣም ቆንጆ ነው የሚሆነው። ይኸው እንደዚህ ቆንጆ ነው፣ እየተቁላላልኝ ነው። አሁን ለቁሌቱ ትንሽ ቅቤ ጨምርበታለሁ። ቁሌቱ ላይ ቅቤ ስንጨምርበት ቁሌቱን ቆንጆ ነው የሚያደርግልን። ያው በኋላም መጨመራችን አይቀርም። ከዛ በመጀመሪያ አጥንት እዚህ ጋር የበግ አጥንት ነው፣ እሱን ጨምረን ከቁሌቱ ጋር መጀመሪያ ትንሽ ሰዓት እናቁላለዋለን። ያው ከስጋው አጥንቱ ትንሽ ቀደም ማለት ስላለበት ነው። ያው ይሄን ያህል አጥንቱ በደንብ ከበሰለልን በኋላ ከዛ ስጋውን ደግሞ እንጨምራለን። ያው ከትፌ ነው ያመጣሁት ጊዜውን ለመቆጠብ ብዬ። ስጋውንም ግን ትንሽ ከቁሌቱ ጋር እናቁላለዋለን።
እዚ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ የተላመ እሱን ጨምሬበታለሁ። ጨው ደሞ እዚህ ጋር አንኳር ጨውን እየጨመርኩበትና በጄ ነው እንደዚህ ጨመርኩበት። ከዛ ኮረሪማ ትንሽ ኮረሪማ ጨምሬበታለሁ። እዚህ ጋር መከለሻ ስለጨረስኩኝ አልጨመርኩበትም። መከለሻ ብትጨምሩበት ደሞ በጣም ቆንጆ ይሆናል። ጥቁር አዝሙድ ግን ጨምሬበታለሁ። ከዛ ውሃ የሚበቃንን ያህል ውሃ ጨምረን አንድ ጊዜ በደንብ እንዲተከተክ እናደርገዋለን። ሙቅ ውሃ ነው የምጨምረው እኔና፣ እናንተም ሙቅ ውሃ ብትጨምሩበት ቆንጆ ነው። ቶሎ እንዲህ እንተከተክልንና ከአዲስ እንዳይጀምርብን ማለት ነው። አሁን ቅድም ጨምር ያለ ትንሽ ቅቤ፣ አሁን ደግሞ የተወሰነ ቅቤ ትንሽ ጨምርበታለሁ። ትንሽ እናንተ ከትከውና እንጨርሰዋለን። በስሏል። አሁን ጨርሸዋለሁ። እንደዚህ ሆኖ ይኸው የሚያምር ቆንጆ ቀይ ወጥ ሆኖልናል። እንግዲህ እንደዚህ አድርጋችሁ እንግዲህ ሁላችሁም እንግዲህ ስሩ። ያው ሁላችንም እንደምንሰራው ያው የአበሻ ወጥ ነው የሰራሁት እና እንደዚህ የሚያምር ወጥ ሰርተናል። እንግዲህ እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ በቃ ላይ ይዤው አልመጣሁም፣ በዚሁ ጨርሸዋለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ስራዬን ከወደዳችሁት ላይክ አድርጉልኝ። አመሰግናለሁ። ሰላም ሁኑልኝ። ቻው።